ሁለት ባልና ሚስት መኖራቸው ተነገረ። ግን ፈጽሞ ሊስማሙ አልቻሉም ተባለ። ቤታቸው ትዳር ሳይሆን አፍጋኒስታን ይመስል ነበር። አንዳንድ ጊዜ እንደውም ለምን ሊጋቡ እንደቻሉ ሁለቱንም ያስገርማቸዋል። አንድ ደራሲ ሜን ፍሮም ማርስ ኤንድ ውመን ፍሮም ቬኑስ የሚል መጽሐፍ ጽፏል። እንደ ተፈጥሯቸውና ጠባያቸው ቢሆን ኖሮ ወንድና ሴት ተጋብተው መኖር የማይችሉ ፍጡራን ነበሩ ነው ጠቅላላ ሀሳቡ። የትዳር ዘለቄታ ፎርሙላም ይህንን እውነታ ከመረዳት ይመነጫል ባይ ነው። ታዲያ እነዚህኞቹ ከዚህም የባሱ ናቸው። ኢትዮጵያና ጣሊያን፣ እንግሊዝና አርጀንቲና፣ አሜሪካና ቬትናም ይመስላሉ። አንዳቸው ሲናገሩ ለሌላቸው አይጥምም። እንዋደዳለን ብለው ሳይሆን እንበሻሸቃለን ብለው የተጋቡ ይመስላሉ። ሁለት ተቃዋሚ ፓርቲዎች አንድ መንግስት መስርተው እርስ በርስ መከራ የሚያዩበት ሀገር ሆኗል ቤታቸው። ትዳር ማለት ከውጭ ያሉት እንግባ እንግባ፣ ከውስጥ ያሉት እንውጣ እንውጣ የሚሉበት ነው የተባለው የተፈጸመው እነርሱ ላይ ነው። በቤታቸው ቀስ ብሎ የሚናገር የለም። ባልም ይጮኋል፣ ሚስትም ትጮኋለች፣ እነሱም ተከታትለው ቤቱ ራሱ ይጮኋል። የሚገርመው ነገር በሩ ሲከፈት ይጮኋል፣ ቴሌቪዥኑ ይጮኋል፣ ጠረጴዛው ይጮኋል፣ ወንበሩ ሲጎተት ይጮኋል፣ ሁሉም ይጮኋል። ከአማርኛ ድምጾች ሁሉ ይሄ የምትባለው ድምፅ እዚህ ቤት እንዳትደርስ ተከልክላለች። እናትዬ እየተባለ ሲጠራ ሰማው የሚል አንድም ሰው የለም። አንተ አንቺ ስማ ስሚ፣ ቤቱ የወታደር ካምፕ ነው የሚመስለው። እናም ሁለቱም መረራቸው፣ መፋታት አሰቡ። ግን ፍርድ ቤት ምን እንደሚወስን አይታወቅም። ለአንዱ አብልጦ ለሌላው አሳንሶ ሊሰጥ ይችላል። እንደዛ ቢሆን ሞት መስሎ ይሰማቸዋል። ይሄ በቤታቸው ገብቶ የሚያነታርካቸው ሰይጣን ለሁለቱም በአንድ ጊዜ አንድ ክፉ ነገር አመለከታቸው፣ አንዱ ሌላኛውን በመርዝ መግደል። አሰቡ ሁለቱም። እናም ምናልባት መፍትሄ ይሰጠናል ብለው ወደሚያስቡት አንድ አዋቂ ዘንድ ለመሄድ በየግላቸው ወሰኑ። መጀመሪያ ባል ከሚስቱ ተደብቆ አርብ ዕለት ወደ አዋቂው ቤት ሄደ። እዚያም ደርሶ ችግሩን ሁሉ ነገረው። እኔ ከሚስቴ ጋር መነታረክ ሰለችኝ። አንድ ቀን እንደ ሰው ጥሩ ነገር ሳንነጋገር ይኸው 5 ዓመት ሆነ። ነጋ ጠባ ጭቅጭቅ ነው፣ ጸብ ነው። አሁን መረረኝ። እሷ ከግራ ጎኔ ሳይሆን ከምላሴ ነው የተፈጠረችው። የመጣሁት እርሷን ጸጥ አድርገው የሚገል መርዝ እንድትሰጠኝ ነው አለ። አዋቂውም በሀሳቡ ተስማማ። ነገር ግን አለው አዋቂው፣ ሚስትህን በአንድ ቀን በመርዝ ብትገላት ተጠርጥረህ ትያዛለህ። ስለዚህ ቀስ በቀስ የሚገድል መርዝ ልስጥህ አለው። ባልም ተስማማ። ይሄ መርዝ በምግብ በመጠጥ በአልጋ ላይ በወንበር ላይ የሚደረግ ነው። ሚስት ጠርጣራ ናት፣ ልትደርስብህ ትችላለች። ጎረቤቶችህም እንደምትጣሉ ያውቃሉ። አንድ ነገር ብትሆን ይጠረጥሩሃል። ስለዚህ ከዛሬ ጀምሮ ጠባይህን ቀይር። እያቆላመጥክ በስሟ ጥራት፣ አልጋዋን አንጥፍላት፣ ምግቧን ስራላት፣ ከውጭ ስትመጣ ስጦታ አምጣላት፣ ሻይ አፍላላት፣ እራት ጋብዛት፣ ልብሷን ተኩስላት፣ እንደው በአጠቃላይ ተንከባከባት። ነገር ግን ምግብ ስታበላት በምግብ ላይ፣ መጠጥ ስታጠጣት በመጠጡ ላይ፣ ልብሷን ስትተኩስላ በልብሷ ላይ፣ አልጋ ስታነጥፍ በአልጋው ራስጌ በኩል ይህንን መድኃኒት ቀስ አርገህ በትንላት። ቀስ በቀስ ይገላታል፣ አንተም ትገላገላለህ አለ። ባልየው ተደሰተ። ያላሰበውን መፍትሄ ሀሳብ አዋቂው በማምጣቱ ዘሎ አቀፈው። በኪሱ የነበረውን ገንዘብ እንዳለ አወጣ። ያን ጊዜ አዋቂው አሁን አትከፍለኝም፣ መድኃኒቱ ሰርቶ ሚስት ከሞተች በኋላ ትከፍላለህ። አንድ ነገር ግን ጠብቅ፣ ሚስትህ ምናልባት ጠባያን ልትቀይር ትችላለች። ያን ጊዜ መድኃኒቱ የሰራ መሆኑን በዚያ ታረጋግጣለህ አለ። እየተነጠሰ መድኃኒቱን ቋጥሮ ወደ ቤቱ ሄደ። በማግስቱ ደግሞ ሚስት ተደብቃ መጣች። ባሌ ሊገለኝ ነው፣ እኔ እኮ ባል ሳይሆን ሙቀጫ ነው ያገባው፣ ስራው መጨቅጨቅ ብቻ ሆነ። አሁን የመጣሁት ከዚህ ሰውዬ ጋር ለአንዴና ለመጨረሻ ጊዜ እንድትገላግለኝ ነው። መርዝ የለህም አለችው። ሞልቷል አላት አዋቂው በፈገግታ። የፈለግከውን ያህል እከፍልሃለሁ ስጠኝ አለችው። ወደ ጓዳ ገባና በጨርቅ የተቋጠረ ነገር ይዞላት መጣ። ይኸውልሽ ይሄ መርዝ ነው፣ ግን በአንድ ቀን አይደለም አላት። ተናደደች። እኔ ኳ አርጎ
የሚገር የውም የሚፈልገው አለችው። እርሱማ አደጋ አለው። ጤነኛ የነበረ ሰውዬ በአንድ ጊዜ በድንገት ሲሞት መጠርጠሩ አይቀርም። ለእኔም ትተርፊኛለሽ አላት። አሰብ አደረገችና ታዲያ ምን ይሻላል አለችው። ቀስ በቀስ የሚገድል ይሻልሻል። እየታመመ ስለሚሞት ሰው አያውቅብሽም አላት። ተስማማች። አወሳሰዱ ጥንቃቄ ይፈልጋል። በምግብ፣ በመጠጥ፣ በአልጋ፣ በወንበር፣ በልብስ ነው የሚሰጠው። መጀመሪያ ጠባይሽን ቀይሪ፣ ያለበለዚያ እሺ ብሎ አይወስድልሽም። የወደድሽው ምሰይ፣ እቀፊው፣ ሳሚው፣ እጅ የሚያስቆረጥመው ምግብ ስሪለት፣ ልብሱን እጠቢለት፣ ፈገግ ብለሽ ተቀበዩ፣ አብራችሁ ተዝናኑ፣ ከጎኗ ትለይ። ታዲያ ምግብ ስታቀርቢ፣ መጠጥ ስትሰጪው ከዚች መድኃኒት ትንሽ በትን አድርጊባት። ስትተኙም አልጋው ላይ በግርጌው በኩል በትን፣ ልብስ ስታጥቢም ይህንን ጨምረሽ አብረሽ እጠቢለት። በየጊዜው ቤቱን በሚገባ አዘጋጅተሽ በየጥጋ ጥጉ ይህንን በተን አድርጊ። ከዛ የፈለግሽው ሁሉ ይሳካል አላት አዋቂው። በቦርሳው የያዘችውን ሁሉ ገንዘብ ሰፍራ ልትሰጠው ስትል የምትከፍዩ ባልሽ ከሞተ በኋላ ነው አላት። ብታደርግ ብትሰራውስ ሊቀበላት አልቻለም። መድኃኒቱን ይዛ የሚሆነውን ሁሉ እያሰላሰለች እየፈነጠቀች ወደ ቤቷ ሄደች። ልትወጣ ስትል እንዲህ አላት፣ ባልሽ ጠባዩን መቀየር ይጀምራል። ያን ጊዜ መድኃኒቱ እየሰራ መሆኑን ታውቂያለሽ አላት። ቤት እንደገባች አዋቂው ባዘዛት መሰረት ቤቷን ታዘጋጅ ጀመር። ያንን አይታው የማታውቀውን ጓዳ ጎድጓዳ መልክ መልካት ይዛ አቧራውን አራግፋ እቃውን ቀየረች። ወንበርና ጠረጴዛውን መልክ መልክ ሰጠችው። ግድግዳው ታጠበ። አዲስ ጌጣጌጥ እቃዎች በየመልካቸው ተቀመጡ። ከዚያ ወደ ማር ቤት ገብታ እጅ የሚያስቆረጥም ዶሮ ሰራች። መጠጡ ተገዛ፣ ቡናው ተፈላ፣ ፈንድሻው ፈነዳ። ቤቱ አመት በዓል መሰለ። ሁሉም ነገር ላይ ግን መድኃኒቱ በተን ተደርጓል። ባል እንደለመደው አምሽቶ ከስራ ሲገባ አዋቂው እንዳለው ለሚስቱ ስጦታ የሚሆን ሽቶ፣ ጫማና አበባ ይዟል። መንገድ ላይ ከመድኃኒቱ በተን አደረገበት። ምን እንደሚፈጠር ባለማወቁ ሲፈራ ሲቸር በሩን መታ አርጎ ምን ትደባደባለህ? ከፍታ አትገባ የሚለው ድምፅ ነበር የሚሰማው። አሁን አንድ እጅ ከፈተለት። ቤቱ ፏ ብሏል። ማርዬ ደህና መሸሽብኝ ሲላት ልቧ ወከክ አለ። መድኃኒቱ መስራት ጀመረ ማለት ነው አለችው። በልቧ እቅፍ አድርጋ ሳመችው። አይኑን ጉንጩንም አላመነውም። ከመጠራጠሩ የተነሳ እሷ ናት የሳመችኝ ወይስ እኔ ነኝ የሳምኳት እያለ ይጠይቅ ነበር። ያ አዋቂ ያለ እውነቱን ነው ማለት ነው አለ በልቡ። ያመጣለትን ስጦታ ስታይ በእውኔ ነው ወይስ በህልሜ ነው? በቴሌቪዥን አለች። የኔ ፍቅር በጣም ነው የምወድህ አለችና ወደ ወንበሩ ወሰደችው። አብረው ተቀመጡ። እሷን ምግብ ልታቀራርብ ወደ ጓዳ ስትገባ በፍጥነት ጎንበስ አለና ወንበሩ ውስጥ መድኃኒቱ በተን አደረገ። ምግቡን አቅርባ መጠጡን ልታመጣ ሄደች። አሁንም አወጣና ወጡ ውስጥ በተን አደረገ። እንደ ጉድ ተበላ፣ እንደ ጉድ ተጠጣ። ከተጋቡ ከሁለት ወር በኋላ ጀምሮ እንዲህ እየተጎራረሱ በፍቅር በልተው አያውቁም። በሞቴ አፈርሶን እየተባባሉ ጨረሱት። መድኃኒቱ ሰርቷል አሉ በልባቸው። 5 ዓመት ሙሉ ያልተጫወቱትን ወሬ ሲያወጉ ታመሹ። አምሽተውም አልቀሩ፣ ወደ እልፍኛቸው ገቡ። እርሷ ቀድማ ባኞ ቤት ገባች፣ እሱ ተሽቀዳድሞ በራስጌ በኩል መድኃኒቱን በተን አደረገ። መጣች ደግሞ እሱ በተራው ባኞ ቤት ገባ፣ እሷም በግርጌው በተን አደረገች። ሁሉም በተኑ፣ እነርሱም በፍቅር ብትን አሉ። ሌሊቱ የፍቅር ሆኖ አለፈ። ሁሉም በየልባቸው በመድኃኒቱ መስራት ተደሰቱ። የሟች ቀን መቼ እንደሚሆን መገመትም ያዙ። ያ ህይወት ቀጠለ። መገባበዝ ነው፣ መዝናናት ነው፣ መጫወት ነው፣ መዋደድ ነው፣ መነፋፈቅ ነው፣ አብሮ መውጣት ነው፣ አብሮ መግባት ነው። ያቺ የጠፋችው ተመልሳ ገባች። እርሷም እነ ዋን ይዛ መጣች። ዋም የኔ ቆንጆ፣ የኔ መቤት፣ የኔ ጌታ፣ የኔ ማር የሚባሉ ዘር ማንዘሮቿን ጋበዘቻቸው። እናም ቤቱ ሞቀ። አንዳንድ ጊዜ የረስተውት የልብ የልባቸውን ያወሩ ጀመር። ለምን እንደዛ እንዲሆኑ እንደቻሉ መደማመጥ፣ መስማማት ለምን እንዳቃታቸው ያወራሉ።
عندو تز سيلاچو دگمو بيگلاچو تدبقاو مدانيتن بتن يادرگالو ايگويو يهنياو نواچو يطافقاچو متا يمايتگب هونباچو تگناينتو لمليايت يچنقو تلايايتو لمگناني سينفافقو عند نگر اساسباچو يبيتاچو مقت يچمر لباچو ترتا سينر غيزي عند نگر اساسباچو አንዱ ለአንዱ ታዛዥ አንዱ ለአንዱ አሳቢ አንዱ ለአንዱ አዛኝ አንዱ ለአንዱ መካሪ ሲሆኑ ግዜ አንድ ነገር በጣም አሳሰባቸው ሁለቱም በየልባቸው ይሄንን የመሰለ ኑሮ ለምጭ አሁን ቢሞትስኝ አሁን ብትሞትስኝ ይሉ ጀመር ሞት እንዳልናፈቃቸው ህይወት አጓጓቸው ትዳር ምን እዳ ነው እንዳላሉ ፍቺ ምን እዳ ነው የሚለውን ተፈናዘሙ እናም ሁለቱም መዳኒት አድርገዋል ሁለቱም ለመግደል አስይረዋል ግን እንዴ የሚሆናል መሰላቸው ደሞ ይሄንን ምስጢር አንዱ ሌላውን ቢያውቅ በዚህ ፍቅር ሞቅታ ውስጥ አንዱ ከሌላው ይሄንን ቢሰማ ምን ይላል ይያ ተጨነቁ ባልሲ ከነፎዳቂ ወገተገሰ እርሱም ያለቀሰ ተንበረከከ ሚስቴን መልስልኝ እፈልጋታለሁ መልስልኝ በፊትከ ከፈልኩ 3 ጥፍ ከፍልሃለሁ ብቻ መልስልኝ እኔ እንደዚህ መሆን አልመቻውቄ እጁን እንደ ሚማጽን ሰው አንቅቶ ለመነው በል አለዋዋቂው ከባድ ነገር ነው የጠየከኝ ተነሳና እዛው ክፍል ግባ አለው ተነስተው ወደዚያኛው ክፍል ሲገባ አይኑን ማመን አልቻለም ሚስቱ ተንበርክካለች እንዴት መጣች አለ በልቡ ሮጦ ተጠመጠመባት ይቅርበኝ የኔ ማር አለ አቅፏት ያለቀሰ አንተ ይቅርበልኝ እንጂ አለችው እሷም ያለቀሰች ቁጭ ብሎ አላዋቂ ተቀመጡ ሁለታቸው ባልኳቸው መሰረት መዳኒታቸውን አርጋቸዋል ሲላቸው ተያዩ ተደናገጡ አንቺም ማርገሻል አለ ባል አንተም ማርገሃል እንዴ አለችው ሚስት አለቅናታ ተባባሉ አላለቃችሁ አላቸው አዋቂው የሰጧቸው መርዝ አይደለም ይላቸው ዘለው አቀፉት እንዲሁ ተራቅጠል ነው የናንተ ችግር ዓለም ተዋውቀ ነው ውስጣችሁ ፍቅር አለ ግን ፍቅራችሁ መግለጥ አልቻላችሁ ለፍቅር እድል አልሰጣችሁትም ትዳር ብዙ መነጋገርና መወያየት ሳይሆን አንዳችሁ ለሌላችሁ ማድረግ ነው የሚገባው አንዱ ሌላውን የሚፈልገው ካደረገ ራሱ የሚፈልገው እንዳደረገ ይቆጠራል ባል ለሚስት ሚስትም ለባል መኖር አለባት ባል ራሱን በሚስቱ ውስጥ ሚስትም ራሷን በባሏ ውስጥ ማግኘት አለባቸው ብዙ ባልና ሚስቶች ለመዳር እንጂ ለመጋባት አልታደሉም አብረው ይኖራሉ እንጂ አንዳቸው በሌላቸው ውስጥ አይኖሩም ትዳር ማለት ሁለት ወንድና ሴት ወደ አንድ ጎጆ መግባት አይደለም ባል ወደ ሚስት ሚስትም ወደ ባል ውስጥ መግባት እንጂ ባል ራሱን ሚስት ውስጥ ካገኘው ለሚስት የሚያደርገው ለራሱ እንዳደረገው ነው የሚቆጥረው ሚስትም እንዲሁ ለወደፊቱም ብዙ አሳውቁ ግን ብዙ አድርጉ አትዘዙ ታዘዙ እግዚአብሔር ሴትን ሰጥቷል ሚስት ማድረግ ያንተ ድርሻ ነው ላንቺም እግዚአብሔር ወንድ ሰጥቶሻል ባል የማድረግ ድርሻ ያንቺ ነው እንደተቃቀፉ ከዋቂው ቤት ወጡ እነሆ ለትውስታ እንዲሆን ዛሬም ያንን መዳኒት ትንሽ በተን ያደርጋሉ።